ድሬቲዮ ሚዲያ በጳጉሜ 3 በለተ ቀዳሜ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺወንዙ መላኩ ነኝ። ግምቱ ከ29.4 ሚሊዮን ብር በላይ የሆነ ኃይል አባካኝ 13 ኮንቴይነር አምፖል ተያዘ። በህገወጥ መንገድ ወደ ሀገር ውስጥ የገባና የዋጋ ግምቱ ከ29.4 ሚሊዮን ብር በላይ የሆነ ኃይል አባካኝ 13 ኮንቴይነር አምፖል በሞጆ ደረቅ ወደብ ተይዟል። በኢትዮጵያ ገቢዎችና ጉምሩክ ባለስልጣን የሞጆ ደረቅ ወደብ ቅርንጫፍ የህግ ማስከበር ዘርፍ ምክትል ስራ አስኪያጅ አቶ ገብረ ጻድቅ አሰፋ ለኤፍቢሲ እንደተናገሩት ኃይል አባካኝ አምፖሉ በፍተሻ የተያዘ ነው። ኮንቴይነሩ ሳይነሳ 2 ወር መቀመጡን ተከትሎ በተደረገ ፍተሻ ክልከላ የተደረገበት በ27300 ካርቶን የታሸገ 1,365,000 ፍሬ አምፖል መገኘቱን ተናግረዋል። ድርጊቱ ወንጀል በመሆኑም አምፖሉን ያስገባውን አካል በህግ ተጠያቂ የማድረግ ስራ ይሰራል ብለዋል። ከ15 ዋት በላይ የሆነ አምፖል ወደ አገር ውስጥ እንዳይገባ መከልከሉ ይታወሳል ሲል የዘገበው ኤፍቢሲ ነው።